ሰላም ውድ ተመልካቾቼ እንኳን ወደ ቤትስታይል በሰላም መጣችሁ። ለሶስት ተከታታይ ሳምንታት ኤክስመስ ዲኮሬሽን እየሰራኋችሁን አሳይቻችኋለሁ። ዛሬ ደግሞ ለአራተኛና ለመጨረሻ ጊዜ ደግሞ እንግዲህ በሙሉ ቤት ውስጥ ያሉትን እየተዟዟርኩ አስጎበኛችኋለሁ። መቀሩትን ጥቂት ደቂቃዎች ደግሞ ከኔ ጋር እስከ መጨረሻው እንድትቆዩ እየጋበዝኳችሁ ወደ ዝግጅቱ አልፋለሁ።
እሺ ውድ ተመልካቾቼ እስከ መጨረሻው ከኔ ጋር ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። የክሪስማስ ሲዝን ዲኮሬሽን በተከታታይ 4 ሳምንት ያክል ያዘጋጀውላችሁ ይሄንን ይመስል ነበረ። እንደወደዳችሁት እንደተነቃቃችሁበት ተስፋ አድርጋለሁ። አይውሽ እናንተንም ባየው እጅግ በጣም ደስ ይለኝ ነበረ። እንግዲህ ከሚቀጥለው ሳምንት ጀምሮ በሌላ ቪዲዮ መለሳለሁ። ከወደዳችሁት ላይክ ማድረጋችሁን አትርሱላለሁ። ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ ሰብስክራይብ ታደርጉና የደወል ምልክቱን ደግሞ ብትጫኑ በየጊዜው አዳዲስ ቪዲዮ ይደርሳችኋል። በሚቀጥለው እስከምንገናኝ እንግዲህ መልካም ሳምንት ይሁንላችሁ እያልኩ ሰናበታችኋለሁ።